ጃፓን ሁለተኛው ዓለም ጦርነት ቀጥቷታል ከስህተቷ ተምራለች እናም ጦር ከመምዘዟ በፊት ሁለትና ሶስት ጊዜ ታስባለች የሀገሪቱ ያለፉ ሰባ አመታት ጉዞ የሚኸው ነው ጦርነትን መሸሽ ገለልተኝነትን ማጥብቆ መያዝ አሁን ግን ሁኔታዎች በዚህ የሚቀጥሉ አይመስሉም አለም ሌላ መልክ ይዛለችና እዚህም እዚያም የማስገበር የሚሁን ጉልበትን የማሳያ ጡጫዎች ይሰነዘራሉ ጡጫዎቹን እየተከላከሉ ብቻ መቀጠል ታዲያ አዳጋች እየሆነ ነው ለዚህም ይመስላል ባለፉት ዓመታት የወታደራ ኃይሏ ከሀገሪቱ ኢኮኖሚ ይሻማ የነበረውን ገንዘብ ከፍ ያደረገችው ጠቅላይ ሚኒስትር ፉሚዮ ኪሽዳ ወደ ሥልጣን ከመጡ ወዲህ ከአገሪቱ አጠቃላይ ሀገራዊ ምርት አንድ በመቶ የነበረው ወታደራዊ በጀት እስከ አውሮፓውያኑ 2027 ድረስ ወደ ሁለት በመቶ ከፍ እንዲል ተደርጓል በአካባቢው የሚደረጉ ወታደራዊ ልምምዶች ላይ ተሳታፊነቷ ጨምሯል አሁን ደግሞ በቀጠናው የጋራ ወታደራዊ ቡድን ውስጥ ለመቀላቀል ጉዞ ጀምራለች የዚህ ወታደራዊ ቡድን አባል የሆነችው አሜሪካ ደግሞ በፕሬዚዳንቷ ጆ ባይደን በኩል ጠቅላይ ሚኒስትር ፉሚዮ ኩሺዳን ወደ ዋሽንግተን ጋብዘዋል ውይይትም እንደሚያደርጉ ይጠበቃል ውይይቱ በሀገራቱ ኢኮኖሚያዊ ና ዲፕሎማሲያዊ ጉዳይ ላይ ያተኩራል ቢባልም ዋነኛው አጀንዳው ግን ቻይና ልትሆን እንደምችል የዘቴሌግራፉ ጸሀፊ ፖል ሶመር ይገልጻል ለነገሩ ኪሺዳም ወደ ዋሽንግተን ከማቅናታቸው በፊት ከቢቢኤስ ጋር ባደረጉት ቆይታ የኢኮኖሚያዊ ጉዳዮች የሚነሱ ቢሆንም አካባቢያዊ ስጋቶችም ግን የእኛም ስጋት ሆነዋል ሲሉ ገልጸዋል ባለፉት አመታት የሁለቱ ሀገራት የኢኮኖሚ እንቅስቃሴ ብዙ ቢሰራበትም ብዙ እንደሚቀረው ግን ይነገራል በአሜሪካ ገበያ የጃፓን እቃዎች ከጨዋታ እየወጡም ለቻይና ምርቶች ስፍራውን ለቀዋል ቤጂንግ የኢኮኖሚ ብቻ ሳይሆን የጂኦፖለቲካ ተቀናቃኝነቷም ጨምሯል ይላሉ የሲኤንኤኖቹ ሳንፍሉ ምርና ማይክል ሉዊስ ለዚህ ደግሞ አሜሪካና ጃፓን በአሁኑ ግንኙነታቸው መላለመዘየድ ያቀዱ ይመስላል ከሁለቱ ሀገራት ግንኙነት ባሻገር ፊሊፒንስን የሚያካትተው ውይይቱ በተለይ የአካባቢዊ ጉዳዮችና በኢኮኖሚ ወታደራዊ ኃይሎችን ለመቆጣጠር የሚደረጉ ጥረቶችን ይፈትሻሉ ተብሏል ከፓስፊካ አካባቢ ፖለቲካዊና ወታደራዊ ጉዳዮች ራሷን ዞር አድርጋ የቆየችው ጃፓን አሁን በምስራቅና ደቡባዊ ቻይና ባህሮች የጃፓንን አቅብ የሚያሳዩ ወታደራዊ ኃይሎችን ለመገንባት ጉዞ ላይ ነች የዚህ አጋር ደግሞ አሜሪካውን አመታለች በቀኝም በግራ በፉክክር ውስጥ ያሉት አሜሪካና ቻይና በአካባቢው ያሉ ሀገራትን ወደ ጉያቸው የመሳብ እንቅስቃሴያቸውንም ከፍ አድርገዋል ከሞላ ጎደል የአሜሪካ ጥረት የተሳካ ነው የሚለው የዘ ቴሌግራፉ ፖል ፊሊፒንስን ጨምሮ ታይዋንና ሆንግ ኮንግን በሙሉም በሆን አሜሪካ ጎትታለች ይላል ለዚህም ይመስላል የጃፓኑ ጠቅላይ ሚኒስትር ኪሽዳ የዓለም ቀጣይ ጣፈንታ በጂኦፖለቲካዊ ውጥረቶች አማካኝነት ወደ አልታሰበ መንገድ ሊያመራ ይችላል የሚሉት የኢኮኖሚ ሀያላኑ የጂኦፖለቲካ አካሄዳቸውን በማስፋት የባህር አካባቢዎችና ስትራቴጂ ስፍራዎችን የራሳቸው ተገዥ ለማድረግ የሚሄዱበት ጥረትም በእርግጥ አስጊ ሆኗል ይላሉ የሆንግ ኮንግ ዩኒቨርስቲ ፖለቲካ ተመራማሪ ሁንቲያንግ የጂኦ ፖለቲካው ፍጥጫ በምስራቅ አውሮፓ የፈጠረውን ግጭት አከል በሌሎችም ስፍራዎች ማቆጥቆጦ የማይቀር ሊሆንም ይችላል ለዚህ ነው ከወዲሁ ቤጂንግ ቀበቷዋን ማጥበቅ የጀመረችው ይላሉ ያም ተባለህ ግን የኪሺዳና የባይደን የሁለትዮሽ ውይይት የሁለቱን ሀገራት ግንኙነት ከማጥበቁን ባሻገር የዓለምን ቀጣይ ጣፋንታ ሊያመላክቱ የሚችሉ ውይይቶችና ውሳኔዎች ሊደረጉበት እንደሚችሉ እየተነገረ ነው